ገነት ዩቲዩባን ተዘርፋለች። አሁን ልደውልላት ነው ወደ ሷስቴ። እንግዲህ ድሃ እኔ ምንም የለኝም ነገር ያለው አይደለ? መቼም ያ ነገር ያሳስባል። ግን ነገ ጧት በርቼ እኮ ያምቅኝ ነገር ነው። ግን እኔ ተሸወቁ በትንሽ ነገር ሸወደኝ። ጭንቅላቴ ሰበረ ማለት ነው። ብሩን መልሰንለት ይመልስልሻል ወይ? ዩቲዩብሽ ላንች ወሳኝ ነው በጣም በየጊዜው እየሰራሽ መተጠቀኝ ስለሆነ። ብሏል 70 ሺ ብር አለ። መሬት የለምል እኔ 70 ሺ ብር አላየሁም። አንድ ጊዜ 4 ሺ ብር፣ አንድ ጊዜ 5 ሺ ብር እላከ ማለት 70 ሺ ብር ለእንትና ለእንትና ላኪ ብሎ አለ። ዛሬም የዚህን አይዞሽ። ስለዚህ እሱ 9 ሺ ብር ነው የሰጠሽ ማለት ነው። አንድ ዚ 4 ሺ፣ አንድ ዚ 5 ሺ ማለት ነው። ሰላም ውድ የፊሾ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት አንዲት እህታችን ሀና ወይም ገነት ዩቲዩብ የምትባል እህታችን ታውቋታላችሁ። በጣም ብዙ የለፋችበት የዩቲዩብ ቻናል ነበራት። ገነት ቲዩብ ይባላል፣ ያው ታውቁታላችሁ፣ እንተዋወቃለን። የኔ ቤተሰቦች የእሷ ቤተሰቦች ናችሁ። ከዚህ በፊት አብርሃም ወይም አብሪኮ የሚባለው ዩቲዩብ ቻናል እሱ አብሯት እንደሚሰራ ዩቲዩቧን ማኔጅ እያደረገላት እንደነበረ እናውቃለን። ሌሎችም እህቶች የነበሩ ሜጣ፣ እንዲሁም ፍቅር የምትባለዋ ልጅ ደግሞ ስሜን ረሳው ብላ ቀውጢ እንዳታደረገው ብዬ ፍቅር የምትባለዋ ልጅ እንዲሁም ኢትዮ ብርሃን ኢንተርቴንመንት እስከ ሙሉ ሙያው እስከ ካሜራው አብሮ በግሩፕ ነው እየሰሩ እንደነበር የቅርብ ጊዜ ትውስታችን ነው። አሁን ደግሞ ከነሱ ወጥታ ከሀድራ የሚባል ልጅ ጋር እየሰራች እንደሆነ ኢንፎርሜሽን ነበረኝ። ዛሬ ግን የሰማሁት ነገር ምንድን ነው? ሀድራ የሚባለው ልጅ የዩቲዩብ ቻናሏን ሀግ አደረገ ወይም ኮዱን ቀይሮ ወደ ራሱ አድርጎታል። የተወሰነ እዳ አለብሽ እያላት ነው የሚባል ወሬ አለ። እስኪ ይሄንን ነገር ለማጣራት በወሬ ሀድራ የሚባለውን ወንድማችንም ከመተቸት ወደ እህታችን ወደ ገነት አሁን በዚህ ሀገር በኢትዮጵያም 3 ሰዓት ነው፣ በእኛ 8-9 ሰዓት ነው። እንግዲህ ለማንኛውም እስኪ ልደውልላት እና ካነሳች ከእሷ መረጃውን መጀመሪያ ብንወስድ ጥሩ ነው የሚለውን ነገር ይዤ ነው የመጣሁት። እንግዲህ ወንድማችን እህታችን በገንዘብም ተነካክተው ከሆነ ገንዘቡን እንደምንም ብለን በዛም በዚህም ብለን ረድተናት ከፍላው ዩቲዩብ ቻናሏ ወደ ራሷ ቢመለስ የኔ ፍላጎት ነው። ምክንያቱም እቺ እህታችን ናት፣ እናታችን ናት። ወደፊት በዚህ ዩቲዩብ ቻናል ነው ልትተዳደር ያሰበችው እና እንድትጎዳ እንድታዝን አልፈልግም እውነት ለመናገር። ስለዚህ እኔ ጋር እንኳ አንዋደድም እኮ ትሰድበኛ አለች ምናምን፣ እኔም ሰድቤ አውቃለሁ። ግን አንዳንዴ የሆነ ነገር ግጭት ብታደርጉ እህታችሁ ወይም ወንድማችሁ ሲጎዳ ደግሞ ዝም ብሎ ማየቱ ጥሩ አይደለም። እኔ ይቅርታ አድርጉልኝ፣ ተኝቼ የነበርኩትን ሆነ ስቼ ቪዲዮ የምሰራው አሁን ልደውልላት ነው ወደ እሷ። እስኪ ቀጥታ እንግዲህ ከዚህ ከውጭ ሀገር ወደ እሷ ልደውል ነው። ምን ትላለች የሚለውን እንይ ማለት ነው። ኦኬ እስቲ ሀና፣ ኦኬ አለ ዩቲዩብ ቻናል አለ። አሁን እንሰማለን፣ ምናልባት ካነሳችልኝ ነው እንሰማለን። ስልኩ አልተሳካም፣ ተኝታለች ማለት ነው። እንዴት በዚህ ሰዓት ትተኛለች ግን ትላለ። እኔ እውነት በጣም እንድንረዳት እና የእሷን ሀሳብ ለመጋራት ወይም ከእሷ ያለው እውነት ምን ይመስላል የሚለውን ለማረጋገጥ ነው የደወልኩላት። ግን ተኝታለች ማለት ነው። እውነት ለመናገር ቢሰራልኝ ደስ ባለኝ። ሲል ሞክር ደጋግ ምንድነ የሞት ታናሽ መሰዳት እንዴ? አሎ ግን ይቅርታ ተኝተሽ ከሆነ ከለንደን ነው የምደውልልሽ። ትንሽ አዋሪ። እንዴት ነሽ? ደህና ነሽ? አረበሽኩሽ ማለት ተኝተሻል። አሁን በእናንተ መሽቷል መሰለኝ።
ሁለተኛውም ገና ስራ እየሰሩ ነው፣ አራት እየሰሩ ነው። ኦኬ መልካም ራት ትንሽ ቆይተሽ ስትበይ ማለት ነው። የሆነ ነገር ሰምቼ ነው እኔ አንቺ ተመልካች ነኝ አድናቂሽ ነኝ፣ የሆነ ነገር ሰምቼ እሱ ነገር ዩቲዩባ ሀግ ተደርጎባት ወይም ሌላ ሰው ሊቀይርባት ብሎ በገንዘብ ምክንያት ምናምን የሚባል ወሬ ሰምቼ ከአንቺ ለማረጋገጥ ነው። እኔ ታውቃላችሁ እንግዲህ ዳቆማ ከዚህ ቀደም አውቃለሁ፣ ኤሮፓ፣ አሜሪካ፣ ካናዳ፣ የትም ሀገር ያለ ማለት ነው እና ዱባይ ሆኝም ከዚህ ደርሳለሁ ብዬ አላሰብኩትም ማለት ነው። ከዚህ ደርሼም እንደዚህ ይሆናለሁ ብዬ አላሰብኩትም ማለት ነው። የኢትዮጵያ ሕዝብ ማለት ወርቅ ይዝ ነው የሚደስ ሁላችን ማለት ነው እና ምንም አይንካቤ ማለት ነው እና እኔ ሰው ብዙ ጊዜ አምናለሁ። ለምን ብትለኝ ሰው ሁሉም እንደራሴ ይመስለኛል ማለት ነው። ሰው ሁሉም እንደራሴ ይመስለኛል ማለት ነው እና በመሀል ኢትዮጵያን ገባሁ ሀገሬ ላንገባሁ እና ከዚያ እንደመጣሁ የሆነ ልጅ ነበር በቃ አካውንት ምናምን ቀይር ቀይር አድርጎብኝ ከዛ ተደረሰበት። ስማ የሰው ልጅ የሆነ ነገር ሊደርስብህ ሲል የሆነ ነገር ነው የምታየው ማለት ነው። እና እኔ ሀድራ በውንም በልምም ማለት ስንት ጊዜ መሰልህ እና በትንሽ ሳንቲም መቼም ያጠፈው ማለት ነው ምንም ከሌለ ያጓጓል ያ ነገር ማለት ነው። ችግርህን ከራቢ አንድ ቀን ቢሆን ያጓጓል ማለት ነው። ገባህ? እሱ በገንዘብ እንዲህ ጭንቅላቴን ይቀይረኛል እንደዚህ ያደርገኛል ብዬ መቼም አላሰብኩትም። እና መሲ የምትባላሉ ሁል ጊዜ አካውንቱን አስተካክላ የሰጠችው ልጅ እዩዋ ትባላለች እዚህ አዲስ አበባ ነው። እና መጀመሪያ እዚህ አዲስ አበባ ስመጣ ፖስታ ሳጥን የሞላው በሌላ ነው ኢሜል አሰጠኝ የሚለው ይኸው እያለ ከዚያች ልጅቷ ብልታስተካክል ስትል ሀድራን ያቁታል ብዙ ጊዜ ይሰራሉ መሰለኝ ከእሱ ጋራ ማለት ነው። እና ሰው የሻይም ያስፈልጋታል አይደለ? ግን እኔ በወቅቱ ማርያምን ለምደያ 50 ብር ብቻ ነው የትራንስፖርት ያለችኝ። አቆራጭ አቆራጭ እሷ ጋር ጭድር ኪሎ መጥቼ ከዚያ ልካለ ማስካልክሽ በቃ ምናምን ብለን ከዚያ ምናለች ችግረኛ ነች በቃ ሰው እንደ ሰው እንደምትረዳ እርዳት አካውንቴን ጥፋ ምን ጥፋ አንድ ሰው ሂድሽ እንዳታሳይ ደፍተር እንትን ብላለች። በደፍተር ተጽፎ አካውንቴን ምንም ተሰጠኝ ወንድሜ ወደ ደሴ ናለ ማለት ነው። እና እነሱንም በቅርብ ነ በ30 ምናምን አመት እኔ እንደዚህ እንደምታይኛት ነው ብቼ ጥሬ ብቼ ብቼ ያለናት ያለባት አድቼ እዚህ ብቼ እኔ ብቼ አይዞሽ ተረጋግተሽ አውሪኝና አይዞሽ ችግር የለም ተረጋግተሽ አውሪኝና አሁን የሆነውን ነገር ያው እና አሁን ተረጋግተሽ በትክክል ኮዱን ቀይሮብሽ አንቺን አላስገባሽ ብሎ ከሆነ ምንድን ነው እኔ ሰምቻ ምን አረገች ያችን ልጅቼ ቢሆ የምትባ እንደዚህ ሲል ቁጥሬን ትሰጠዋለች። ከዚያ ኦቶ ከአንድ ወሬ ከያዘ ናቅም የለውም ሰውዬው ማለት ነው። ከዛ እሺ እሺ እያልኩት ኢሜልሽን ስጥኝ የሆኑ ሰዎችም ሲገቡ ኢሜላችሁን ነው የሚለው ፓስፖርታችሁን ነው የሚለው በኋላ መስ ያልኳት ይህ ሰውዬ እንግዲህ ድሃ እኔ ምንም የለም ነግር ያለሁ አይደለም መቼም ያ ነገር ያሳስባል። ግን ነገ ጠዋፈርቼ እኮ ያ የሚገኝ ነገር ነው። ግን እኔ ተሸወቁ በትንሽ ነገር ሸወደኝ ጭንቅላቴን ሰበረ ማለት ነው። ከዛ መሲ በዚህ ብር እንዲህ እሱ ከኔ ጋራ 2 ዓመት ሰርተናል ቴሌግራም ላይ በሆነ ነገር ነው እንትን ያል ነው ፍጩ በን መድሻለች። ግን ሁሉ ነገር ከሆነ በላይ ነው እኔ ለራሴ ቁጭ ብዬ ለምን ሰጠው ኢሜል እሰራለሁ ያው የሰጠሁት ኤዲት የሚያደርግልኝ ስለሌለ ኤዲት ያደርጋል ይለቃል እኔ እዚህ ይቆጣጠራለሁ ብዬ ነው ገባ። ከዚያ ልካችን ከያዘ በኋላ ብራ ምናምን ያዘ ልክ እዛ ጋ ይመጣል። ይህን እንደዚህ ያለውን ቁጥር ኦኬ ብዬ ይለኛል። ከዚያ አንቺ ነሽ ወይ ሲለኝ ይሄ ማን ነው ሲል የልጅቷን ግን ስትለ እሱንኩት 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 ይለናል። ለታ ዚ ሀድራ ምን እየሰራ ኖረዋል ማለት ነው ኮል ቀይራ ምናምን የሰጠችኝ። አይ ሊከበብሽ ሆኖ እንደሱ ሆኖ እየጎረጎሩ እንዳይገቡ ልቀይረው ነው። ከዚያ ምናለ እንደ ሶስተኛው ቀን ያኔን ቁጥር ልትጨምረው ስሪ እንዲ ያንተን ቁጥር ለምንድን ነው የምትጨምረው አልኩት። ይህን ቁጥር ያንተን ቁጥር ለምንድን ነው የምትጨምረው? ይሄ እኮ ተሞክቶ የተሰጠ ነው ስለ እሺ እሺ በቃ አይ እኔ ሰው እንዳይገባ ከዚያ
ደግሞ ሶስተኛ ቀን ማለት ነው ሀገራ ለምንድን ነው ያንተ ስልክ ቁጥር መጣኝ ስለው ያለ በፊት ያቺን ውሃ ስትቀይርልኝ እንትን ኤረር አርጋ ስትቀይረው ከዚያ ወንድሜ ቤት ሲሄዶ ደሴ እንትን አለ አደለ እሱም እያየለኝ ማርትዬ ስልክሽን ማን ነው የሚጎረጉረው? ኢሜል ቀየረችልኝ። አይ ያስተካከለችልኝ ነው አልኩት። ግን አሁን ሲያስተካክል ሲቀይር ወደ እሱም አልሄደ የእሱ ቁጥር መጣኝ ሲል ጉግል ቢሴት ማለት ነው። ግን እንደዚያ ነው። ይህ ማነው ቁጥር ሲለኝ የእሱ ነው አልኩት። ሰው እንዳይገባ ፈሩታል። ሰው ገብቶ እንዳይ ማለት ነው። በቃ ወደ ራሱ ቀይሮታል። አንቺም ገብተሽ እንዳታዩ አድርጓል ማለት ነው። ስለዚህ አሁን ከሱ ጋር ያላችሁ ነገር ምንድነው? ገንዘብ ያልሽው ቅድም ለሰው ስጪ ብሎኛልሽው ስንት ብር ነው ያለብሽ? አሁን እኮ ይሄን ነገር መልሰሽም በአግባቡ የሚመልስልሽ ከሆነ ጥሩ ነው። ምክንያቱም እኔ ስከታተልሽ ነበር፣ አሁንም እከታተልሻለሁ። ጥሩ ሂደት ነው እየሄድሽ ያለሽው። ሰው ይወድሻል፣ ሰው ሊረዳሽ ይፈልጋል። ብዙ ሰው አሁን በማየት ላይክ በማድረግ እሺ ሳንቲም ስንት እንደቆጠረ እንኳ ማየት አልችልም እኔ ማለት ነው። ለምን ወንድ እሱ ጋር ሲሆን ማለት እንዴት እገባል? ሰው ኤዲት አርጎ በእኔ መልቀቃቸው በራሱ ነው። እና አሁን እሷ ጋራ መፍትሄው አሁን ምን ሊሆን ይችላል? አሁን አንቺ ስታናግሪው ምንድን ነው ያለሽ? ብር መልሽ ካለሽ በብሩ እኛ የወሰድሽውን ብር እንገዘው ያገዘሽ አግዞ ተጠቀሚበት ብሎ ቢሰጥሽም አሁን ከጠየቀሽ ያን ብር ይመለስለትና ሊመልስልሽ ይችላል ወይ? አሁን እኔ በጣም ተሰምቶኝ ነው የደወልኩልሽ። ሜጋር የሚሰራው ዬ አሁን እንደገባሁ ነው ስሰማ ወሬ ዳርዳርታ እንደዛ ስለሰማሁ ነው። ብሩን መልሰንለት ይመልስልሻል ወይ? ዩቲዩብሽ ላንች ወሳኝ ነው በጣም በየጊዜው እየሰራሽ ምትጠቀሚበት ስለሆነ አይዞሽ። አሁን እንዴት ነው እኛ በምን እንርዳሽ ነው? አሁን ለምሳሌ እኔም ጓደኞቼም ሆነን በምን እንርዳሽ? ለምሳሌ ገንዘብ ስንት ብር የወሰድሽውን ነገር ከነገርሽኝ ልጁን አናግረሽ ገንዘብ ክል መልሱለሽ መልሰሽ ዩቱብሽን ወደ ራስሽ አድርጊ። ወደፊት ለሰው አይሰጥም፣ ኮድ ለሰው አይሰጥም። የፈለገ ቢሆን ልጁ ምናልባት ገንዘቤን ትመልስና ልመልስላት ብሎሽ ከሆነ ምን እናድርግ? ምን እንርዳሽ ነው አሁን ብሏል። 70 ሺህ ብር አለ። መቤቴ ነው እኔ 70 ሺህ ብር አላየሁም። አንድ ጊዜ 4 ሺህ ብር አንድ ጊዜ 5 ሺህ ብር እላከ ማለት 70 ሺህ ብር ለእንትና ለእንትና ላኪ ብሎ አለ። ዛሬም የዚህን አይዞሽ። ስለዚህ እሱ 9 ሺህ ብር 9 ሺህ ብር ነው የሰጠሽ ማለት ነው። አንድ ዚ 4 ሺህ አንድ ዚ 5 ሺህ ማለት ነው። እሱ ግን 70 ሺህ ብር አለ። እሱም 70 ሺህ ብር እመቤትን በጣም ውሸታም ሰውን እና ሰውን የሚያባር ነው። እንደዚያ ነው አሁን እንትን ስል ለእንትና ሰጠዋሉ። ለምንድነው ኮዴን ለሰው የሚሰጠው? በአብር ላብርሽ ኮንታክት አደረግና እሱ እንትን ትላለች። አሁን ይኸውልሽ ምን አለ መሰለሽ፣ እሱ ልክ እንደ እንትን ነው ማየው። አሁን አንቺ የተቀበልሽውን እየማልሽ የነገርሽ ነው። ሁሌም እውነት ግንባር እንደምታወሪ ያውቃለሁ። 9 ሺህ ብር ሰጥቶ 70 ሺህ ብር ካለ እሱ አንድ ሕፃን ልጅ ወስዶ አግቶ ይሄን ያህል ብር ክፈሉኝ እንደማለት ነው። እና አንቺ የለፋሽበትን ዩቲዩብ ወስጄ ይሄን ያህል ብር እቀበላለሁ ብሎ ካሰበ ይሄ በህግ ሁሉ ስለሚጠየቅ እኔ ስልኩን የሚሰጠኝ ሰው ካገኘሁ፣ በእርግጥ አላውቀውም እሱን የሚሰጠኝ ሰው ካገኘ እሰጥሃለሁ። ዋትሳፕ ብለህ ካለህ እንትንሽ እንትን አደርግልሃለሁ። ቴሌግራም ካለህን ቴሌግራም ላይ ሼር ቴሌግራም ላይ ፍቻለሁ። ዋትሳፕ ብለህ እልክልሃለሁ። መልካም ማለት ጥሩ። ስለዚህ 9 ሺህ ብሩን ተቀብዬ መልሳለሁ ካለ ችግር የለውም። እኛ 9 ሺህ ብሩን ከፍለን ዩቲዩብሽ እንዲመለስ እናድርግ። 70 ሺህ ብር የሚለውን ነገር ግን በህግም ያስጠይቀዋል። ሲጀመር ደረሰኝ ከሌለ ሲሰጥሽ 70 ሺህ ብር ያህል ዝም ብሎ አይሰጥሽም መቼም። ያስፈርማል፣ የሆነ ነገር አለ እና ይሄ ወንጀለኛ ነው እኮ። በእንትን ነው ያለከው፣ ይሄ በንግድ ባንክ ማለት ነው። እና አንድ ጊዜ በቃ እኔ ቤቱ ካየሁ ማለት እዚያ ውጭ ብዬ በቃ ምንም ነገር ለምን ራሴ ለምሰጥቃል መለ የኖርኩበትም ስለሆነ ዞርም ተመልሽ የድህነት እኮ በማንም የደቆቁ ይሄ አሁን ግን ምን እናደርጋለን መሰለሽ፣ የልጁን ስልክ እኔ ዋትሳፕ ላይ ሀይልሻለሁ ሰጭኛለሽ።
አሁን መሽቷል አልደውለትም ነገ ደውዬ መልስላት በትክክል የሰጣት ገንዘብ እስከ 9000 ብር እንደሆነ ቃሏን ነግራኛለች። አንተ 70000 ብር ምትለው ይሄ ህገ ወጥ ነው ጥሩ አይደለም ተተከሰስክ ሌላ ውስጥ ነው የምትገባው። አንደኛ አንቺ ወደ ሚዲያ ብትወጪ አሁን ሚዲያዎች አሉ ዝም ብሎ በነጻ አሁን እነዚህ ኢትዮ ኢንፎም በዩ የትኛውም በዩ ወደ ሚዲያ ወጥተሽ ችግርሽን ብትናገሪ ብዙም ያግዝሽ ሰው ማለ ያንቺነን ማንነት ብዙም ያውቅ ያንቺነን እንዴት ተቸግረሽ እንደነበር እንዴት እንደመጣሽ አረብ ሀገር ሁሉ ያለውን ነገር ስለሚያውቅ ሰው ስለሚያወግዘው ሰው ወደ ህግም ስለሚያቀርበው አይ 9000 ብር ናት የወሰደችው ተመልስልኝና ልስጣት ካለ 9000 ብሩን የማንንም ሳልጠይቀን ያግዝሽ መልሰሽ ዩቲዩብሽን ኮዱን ወደሚያውቅ ሰው ወስደሽ ኮዱን ቀይሮ ከዛ በኋላ ኮድሽን ይዘሽ ራስሽ ሰሪያለሽ። ክብራን ተመልካቾቼ እንግዲህ ገነት ዩቲዩባን እንደተዘረፈች አስረድታናለች በስልክ በነበረን ቆይታ እንደሰማችኋት ነው። እንግዲህ ቼታችን እውነት ተቀይሮባት ከሆነ በጣም ያሳዝናል። ለዚች ልጅ ሁላችንም ዩቲዩበሮች ልናግዛት ይገባል። በእውነት ነው ምላችሁ ትላልቅ ዩቲዩበሮችም እና አብረሼ ቀራው እንዲሁም እና የተንቢ እና መልካም ሁላችሁም ዩቲዩበሮች ለዚች እህታችን እንድንረዳት ጥሬን አስተላልፋለሁ። ለምን እህታችን በዚች ዩቲዩብ ለመተዳደር ነው ሐሳቧ የነበረው። እንደምታዩት በጣም ጎበዝ ናት ተሰራለች። ግን ያው ተሰው ጋር አብራ መስራት ስላለባት ስለሚያግዟት ተነሱ ጋር አብራ እየተጨመረ የተሰራ ነበር። አሁን ግን የዩቲዩብ ቻናሌ ኮዱ ተቀይሮብኛል ተዘረፍ ያለሁ ያለች ነው። ያው እንደነገረችን ከሆነ 9000 ብር ረድቶኛል ተጠቀሚበት ብሎ 14000 ብር 15000 ብር ረድቶኝ ነበር ብላለች። ከዛ እሱ የጠየቀኝ ብር ግን ኮዱን ከቀየረ በኋላ 70000 ብር አለብሽ 70000 ብሩን አምጪ ነው ያላትና 70000 ብር እንግዲህ እኔ እንጃ አይመስለኝም። ሲ ለማንኛውም ከሃድራ ደግሞ ምላሽ ተጠብቃለሁ ካልመለሰልን ስልክ ቁጥሩን አፈላልጌም ደውዬ የምጠይቀው ይሆናል ማለት ነው። እንግዲህ 9000 ብር ወስጃለሁ ብላ አምናለች ገነት። 9000 ብሩን እኔ ራሴ እረዳታለሁ። 9000 ብሩን እኔ ሰጥቼው የዩቲዩብ ቻናሏን በስርዓት የሚመልስላት ከሆነ በጣም ደስ ይለኛል። ስለዚህ ሁላችንም ዩቲዩበሮች ድምጽ ሆነን አትችን እህታችን ጭንቅላት የተነካ ተጎዳሁ ያለች ነውና እዚህ የበለጠ እንዳትጎዳብን ቻናሏን ወንድማችን እንዲመልስላት አሁንም በጥብቅ አሳስባለሁ። በሌላ ቪዲዮ እንገናኛለን። ይህንን ጉዳይ በተመለከተ ሀድራን ማናግረዋለሁ ብዬ አስባለሁ። ካነሳልኝ ካዋራኝ ከሱ ያለውን እውነታ ደግሞ እንሰማለን ማለት ነው። ወይ ደግሞ ይህን ቪዲዮ ሰምቶ ምላሽም ከሰጠን በፍጥነት ደስ ይለናል ማለት ነው። መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንላችሁ። ባባይ። I'm going to go to the hospital.